ጎጃም አካባቢ ገዳማት ችግር ገጥሟቸዋል ለተባለው ለጎጃም ከእርሶ ማን ይቀርባል እንግዲህ አባቴ ለጎጃም ከእርሶ ይቀርብ አባቴ የለም አጥፊውም ጠፊውም አቃጣዩም ገዳዩም ልጆች ሆናቸው ከየትም ቢመጡ ጳጳሳትን በቋንቋ ጳጳሳትን በጎሳ የመሾም ቀኖና አይላትም ጳጳሳትን የምትሾምበት የራሷ ስርዓት አላት ግን ያ ጉዳይ ሰላም አደፍርሶ ምእመናን መሙት ደረጃ ሲደርሱ አብያተ ክርስቲያናት በደም መበከል ደረጃ ሲደርሱ በቃ ለሰላም ልሸነፍ በሚል ከስርዓቷ ውጪ የብሔር ተመርጦ ለኦሮሚያ ኦሮሞዎች የሚባል የማይሆን ከቤተ ክርስቲያኒቱ መዋቅር ጋር የማይሄድ ነገር ተመርጦ ሰባት ጳጳሳት ሰላምን በሚመለከት ግን ችግር አለ ኢትዮጵያ ውስጥ ነገር ግን ኦርቶዶክስ ናት ዋናው የዚህ ነገር ማሳያ መሆን ያለባት ጥምቀትን በብዙ ሚሊዮን የሚቆጠር ሰው መስቀልን በብዙ ሚሊዮን የሚቆጠር ሰው ከሀገር ጫፍ ጫፍ ደረስ መለስ እኳ አደለም ወታችሁ አድራችሁ እየዋላችሁ በሰላም ወታችሁ እየገባችሁ ኢንሲደንት ላይ ብቻ ተንተርሶ ችግር ማለት ያስቸግራል ሀላፊነቱን ወደሳቸው መልሶ የመገፍተር ስራ ነው ሲሰራ ምናየው እዚህ ላይ ጥያ ሙሉ ሙሉ ስብሰባውን የተከታተለ ሰው ብጹዋቡን አብርሃም የተናገሩትን ነገር ያስታውሳል ብዬ ያስባሉ እኛ መሳሪያ የለንም ቤተ ክርስቲያናችንን ደብሮቹን ነዛ አብያተ ክርስቲያናቱን ልንጠብቅ አንችልም ያለን መስቀል ነው መሳሪያ ይዘን ታጣቂዎችን አባረር ልንጠብቅ አንችልም መጠበቅ ኃላፊነቱ የመንግስት ነው ይጠብቅልን አብያተ ክርስቲያናቱን የሚል ጥያቄን ያነሱት ከዚሁ ሰላም ጋር ተያይዞ ትግራይ ያለውን የኦርቶዶክስ ጉዳይ በሚመለከት መቼም ከኔ በላይ ትላልቅ አባቶች የዚያን ህዝብ ባህል ቋንቋ እምነት እሳቤ የሚገነዘቡ ሰዎች እኛ መካከል አሉ ቁጥራቸውም ትንሽ አይደለም እነዚህ ሰዎች ሰብሰብ ብለው ትግራይ አዲስ አበባ ላይ ያለውን የፖለቲካም የእምነትም ሌላም ችግር ካለ ለማቀራረብ ድልድይ ሆኖ ሊያገለግሉ ይችላሉ ይችላሉ እኔ ከአባታችን በላይ ትግራይ ሄጂ አባቶች ሊገስጽ አልችልም ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ ሀመር ሚዲያን እየተከታተላችሁ ነው በሀመር እይታ ፕሮግራማችን ተመልሰን መተናል የተለያዩ ቪዲዮችን በዚህ በሀመር እይታ ፕሮግራማችን ወደ እናንተ እያደረስን በቪዲዎቹ ላይ ደግሞ ሊነሱ የሚገባቸውን ጉዳዮች እያነሳሳን ቆይታ እናደርጋለን ፕሮግራሙን አዘጋጅ የማቀረብላችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው የዛሬው ዝግጅታችን የሚያተኩረው የጠቅላይ ሚኒስትር ዶክተር አብይ አህመድ ና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ አባቶች መካከል የተደረገው ውይይት ላይ ነው እዚህ ውይይት ላይ የተነሱ በርካታ ነገሮች አሉ ትኩረት የሳቡትን ግን መራርጠን የተወሰኑ ነገሮችን ለማለት እንሞክራለን ማለት ነው ስለዚህ ጠቅላይ ሚኒስትሩና አባ አባቶች መካከል በነበረው ውይይት ምን አይነት ነገሮች ተከሰቱ ምን አይነት ነገሮችስ ትኩረት ሳቡ በመሀል የተነሱት ነገሮች የትኞቹ ናቸው መስተካከል ስ ያለባቸው ነገሮች የትኞቹ ናቸው የሚሉትን ጉዳዮች ከመሀል ከማል ቆራርጠን ያወጣ ናቸው ለእናንተ በሚመች መልኩ ያሰናዳ ናቸው አሉ እነሱን እያየን እነሱ ላይ ደግሞ ሊነሱ የሚገባቸውን ጉዳዮች እያነሳሳን ነው ዛሬ ቆይታ የምናደርገው በመጀመሪያ ግን ከምን መነሳ ትፈልግኩኝ እንደ ውስጥ ያሉትን ጉዳዮች እያነሳሳን ዲቴል ከማውራታችን በፊት ጠቅላላይ መንፈሱ ምንድን ነው የዚህ የስብሰባውን በለው የስብሰባው መንፈሱ ምንድን ነው ጠቅላይ ሚኒስትሩ በዚህ ሰዓት ምንድን ነው እያሰቡ ያሉት አሁን እንደምታውቁት የተለያዩ ከሃይማኖት አባቶች ጋር ብቻ ሳይሆን ከተለያዩ የህብረተሰብ ክፍሎች ጋር ውይይት እያደረጉ ነው ያሉት ጠቅላይ ሚኒስትሩ ከሰሞኑ ብዙ ውይይቶችን እየተከታተልን ነው ያለ ነው ምንድን ነው እንደዚህ ስብሰባ ማብዛት ምንድን ያስፈራቸው ምንድን ያስጨነቃቸው ጠቅላይ ሚኒስትሩ የሚል ጉዳይ ማንሳት ያለብን ይመስለኛል እርግጥ ነው አገሪቱ አሁን ያለችበት ሁኔታ ይታወቃል በተለያየ አቅጣጫ የሰላም ማጣት ችግሮች እንዳሉ ይታወቃል እሳቸው በሚበዛው አካባቢ ሰላም ነው እና ትንንሽ ኢንሲደንቶችን እያነሱ መጨቃጨቅ አይገባም አይነት ምላሽ እየሰጡ እንደሆነ ያለው ግን ወደርንም ጠላንም ማናችንም ማና የማናደርገው የሰላም ችግር አለ ኢትዮጵያ ውስጥ ያንን ነገር ለመፍታት እየሄዱበት ያለው ብቸኛው አማራጭ ይሄ ነው ወይ ሌላ አማራጭ የለም ወይ ሰውን ማነጋገሩ ነበረ ወይ መፍትሄ ቆፍጠን ብሎ ቆራጥ እርምጃዎች መውሰድ አልነበርም ወይ የሚሉ ትችቶች ሊነሱ ይችላሉ ግን ከአማራ ክልል ከተውጣጡ ከኦሮሚያ ክልል ከሌላም ከሌላም አካባቢዎች የተውጣጡ ሰዎች ያናግሯቸዋል ጠቅላይ ሚኒስትሩ ያለው ዛሬ እንኳን ዛሬ እኛ ይህንን ፕሮግራም በምንቀርጽበት ሰዓት ከትግራይ ክልል የተውጣጡ የተለያዩ የህብረተሰብ ክፍሎች ከጠቅላይ ሚኒስትሩ ጋር ውይይት እያደረጉ ነው እነ አቶ ጌታቸው ዶክተር አብርሃም በላይ ያሉበት ውይይት እያደረጉ ነው ከአዲስ አበባ ነዋሪዎች ጋር ውይይት እንዳደረጉ እናስታውሳለን በተለያየ ሁኔታ ብቻ ውይይት እያደረጉ ነው ያሉት ምን ምን ገጥሟቸዋል ጠቅላይ ሚኒስትሩ ምን ሰግተዋል በዚህ ደረጃ እንዲህን ሁሉ ውይይት ለማድረግ ያነሳሳቸው ምንድን ነው የሚል የሆነ ነገር ማንሳት ያስፈልጋል ምናልባት ይሄ የሰላም ማጣቱ ያስፈራቸው መጥቶ ይሆን ወይ ደግሞ እንደው የ ስልጣናቸው አደጋ ላይ እየተወደቀ እየወደቀ እንዳለ ተሰምቷቸው ይሆን ወይስ ደግሞ ወይስ ለኢትዮጵያ ትክክለኛው መፍትሄ ይሄ ነው ብለው አስበው ነው ወይ የሚሉትን ጉዳዮች ማነሳሳት ያስፈልጋል መነጋገር መወያየት መመካከር አይጠላም ግን ከማንጋ ነው መወያየው ከማንጋ ነው የምመካከረው የሚለው ነገር ትልቅ ጥያቄ ነው አባቶችን ጠርተህ ስለ ሰላም ማለት ስለ ልማታዊ ጉዳዮች ምናምን ማውራት ስለ የሄዱትም ሰዎች ደግሞ ስለ አድዋ ሙዚየም ስለ ሌሎች መናፈሻዎች ምናምን ሲያወሩ ነበር ያየ ነው ወይ ቁም ነገሩ ማውራት ያለብን ኮስተር ያለ ንግግር ልንነጋገር የምንችለው እዚህ ሀገር ውስጥ በእርግጥም ችግር እየሆኑ ካሉ አካላት ጋር እርግጥ ነው በጣም በሚደነቅን የሁል እንደምለው በሚደነቅ ደረጃ መንግስት ከተለያዩ ታጣቂዎች ጋር ለመነጋገር በሩን ክፍት አድርጓል እነሱም ቢካሉ ግን ከነሱ መለስ ደግሞ ሌሎችም ጥያቄዎች ያሏቸው ምናልባት ነገ ከነጉዳያ ጥያቄያችን አልተመለሰልንም በሚል የትጥቅት ግል ሊያደርጉ የሚችሉ ሌሎች አካላትም ደግሞ ሊኖሩ ይችላሉ ፓርቲዎች እንደዚህ ፖለቲካ ፍላጎት ያላቸው ምናምን እነሱን በሚገባው ደረጃ በልክ ማውራት ያስፈልጋል መወያየቱ መመካከሩ የግድ አስፈላጊ ከሆነ ደግሞ ቢሮቸው ድረስ ጠርተው ካናገሯቸው አይቀር የሚያነሱትን ጥያቄ መመለስ መቻል አለባቸው እንደ ዝም ብሎ አለባብሶ ማለትም እንደ ብዙ የሚመከር የሚወደድ አይደለም ለሌላ ቁርሾ ለሌላ ጥያቄም ደግሞ የሚዳርግ ነው የሚሆነው ሌላኛው ሊነሳ የሚገባው ጉዳይ ደግሞ ከጠቅላይ ሚኒስትሩ ጋር ውይይት ያደረጉት ሁሉም አካላት ሁሉም በየፈርጁ እየሄዱ ከጠቅላይ ሚኒስትሩ ጋር ውይይት ያደረጉት አካላት መጀመሪያ ከጠቅላይ ሚኒስትሩ ጋር ውይይት ከማድረጋቸው በፊት ሙዚየሞችን ይገቡ ይጎበኛሉ አረንጓዴ ልማቶችን ምናምን ይጎበኛሉ እና ከመጡበት አካባቢ ሁሉ ይዘውትን የመጡ ይዘውት የመጡትን ጥያቄ የሆነ ብሬን ዎሽ የማድረግ አይነት እንቅስቃሴ ያለ ይመስላል እና ስብሰባው ላይ ገብተው የሚናገሩት ነገር በቃ መወድስ ነው ይህንን አጋጣሚ ጠቅላይ ሚኒስትር እንግዲህ ማለት የአገሪቱ ቁንጮ ማለት ነው አገሪቱ ውስጥ ያለው ትልቁ አመራር ጠቅላይ ሚኒስትሩ ነው እሱን ፊት ለፊት አግኝቶ ያለበትን አንገብጋቢ ጥያቄ መጠየቅ የሚገባው ሰው ስለ አድዋ ሙዚየም ጥራት ያወራል እሱን ለመውራት ብዙ ጊዜ አለ እዛ ሲጎበኙ ምናምን እኮ ካሜራማኖች ይመጣሉ ምናምን እነሱ በእነሱ ፊት ተቀርጾ በህዝብ ፊት በሚዲያ ሊተላለፍላቸው ይችላል ጠቅላይ ሚኒስትሩን ፊት ለፊት ያገኘ ሰው ምንድን ነው መናገር ያለበት ቀድሞ ነገር ስለ አድዋ ሙዚየም ውበት ስለ አረንጓዴ ልማት ምናምን መስጋና መወዳደስ ለመወዳደስ ለመወዳደስ ለምንሳቸው ደረጃ ለምን ብዙ መንገዶች አሉ እኮ ለማወደስ ምናምን የተሰሩት ስራዎች እኮ መጥፎ እያልኩኝ አይደለም ቆንጆዎች ናቸው ጥራታቸውን የጠበቁ ናቸው ምናምን የፕራዮሪቲ ጥያቄ እንደሚነሳባቸው ይታወቃል ግን እሱን እንደው ሺና ቆየ እንኳን ብንል የተሰሩት ስራዎች በጣም ጥሩዎች ናቸው ታሪክ የሚዘክሩ ናቸው አካባቢን የሚያስቡ ናቸው ምናምን ተያያዥ ጉዳዮች አሉ ቤት የሚፈርስባቸው ሰዎች ምናምን የሚል ተያያዥ ጉዳዮች እንዳሉ እናቃለን ግን እሱ ሁሉ እንዳለ ሆኖ የተሰሩ ስራዎች ጥሩ ናቸው ግን የፈለገ ጥሩ ስራ ቢሰራ ጠቅላይ ሚኒስትርን የሚያክል መሪ የአገሪቱ ቁንጮ መሪ ፊት ለፊታችን ተቀምጠው እንዴት ነው ስለ ምስጋና ምናም በምስጋና ጊዜያችን የምናጠፈው አንዱ አባትማ ይተኛሉ እንደው እንቅልፍ ይወስዱታል ብለው ጠየቋቸው በጣም እኮ የሚያስተዛዝብ ነው ምንም እኮ ጥያቄ የሌለበት ሀገር ነው የሚመስሉ እንደው አይደክሞትም ክቡር ጠቅላይ ሚኒስትር እንቅልፍ እንደው ይተኙ ይሆን ምናምን የሚል ጥያቄ እንቅልፍ የነሳችሁ ጥያቄ እኮ ነበረ አባቶች በዛ ደረጃ እንቅልፍ የነሳችሁ ጥያቄ አሁን ስለ ጠቅላይ ሚኒስትሩ እንቅልፍ ማጣት ከመነጋገራችን በፊት ማለት ነው እንቅልፍ የነሳችሁ ብዙ ጥያቄ ነበረ እሱን አድሬስ ማድረግ ነበረ የሚጠበቀው ገና ውይይቱ ላይ ውይይቱ ውስጥ እንደው ከመግባታችን በፊት እነዚህም ጉዳዮች ማነሳሳት ይገባናል በሚል ነው ውይይቱ ከተጀመረ በኋላ እንዲ ያስተዋልኩት ነገር ምንድን ነው ከዚህ በፊት ታስታውሱ እንደሆነ የኦሮሚያው ሲኒዶስ ምናምን የሚባል ነገር ተፈጥሮ ችግር በተፈጠረ ጊዜ የመንግስት ሰዎች የሚያወጧቸው መግለጫዎች ነበሩ የቤተ ክርስቲያን ጳጳሳት የሚያወጧቸው መግለጫዎች ነበሩ ተከታታይ መግለጫዎች እና ያን ጊዜ ብዙ ሰው በጣም ብዙ ሰው የጳጳሳቱን መግለጫ የመንግስትን ጥያቄ የሚመልስ እና ደግሞ ሌላ ጥያቄ የሚጠይቅ መግለጫ ነበር የሚያወጡት የነበረው ፖለቲካ ፓርቲዎቻችን ሰላማዊ ትግልን የሀሳብ ትግልን ከነሱ ቢማሩ አይነት ተብሎ ሞዴል እንደመሆኑ የተቀመጠ ነው እነዚህ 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 ነገሮች በጠቅላይ ሚኒስትሩ ተነስተዋል ግን ጠቅላይ ሚኒስትሩ ያነሱት ሀሰት ነው እነዚህ እነዚህ ነገሮች ኮ እሳቸው ከመምጣታቸው በፊት የተፈጸሙ ናቸው ብለው ዝርዝር መረጃ አቀርበው ከዛ እሱን ካቀረቡ በኋላ ደግሞ የእኛ ጥያቄ ይሄ ይሄ ነው ብለው እነዚህ ነገሮች ካልተፈጸሙልን ግን በዚህ ቀን ሰላማዊ ሰልፍ እናደርጋለን ብሎ መንግስትን አጣብቂኝ ውስጥ ከተውት እንደነበረ እናስታውሳለን ያ አይነት አካሄድ አሁንም የተደገመ ይመስለኛል የትላንትን ትላንትና ነው የተከታተልነው በሚዲያ ተላልፎ የተከታተልነው ስብሰባውን የትላንትናው ስብሰባ ላይ እውቅና መሰጠት ለሚገባው እውቅና የሰጡት እና ጥያቄዎቻቸውን በትክክል ያቀረቡት የሃይማኖት አባቶቹ ናቸው የማይገባ ጥያቄ ጠየቁ የሉሞ ያሉ ሞልተዋል እኔ ስለ እነሱ አሁን ማውራት አልፈልግም ብፁቡን አብርሃምን ግን ከዛ ውስጥ መርጬ ማንሳት ይፈልጋል የጠቅላይ ቤተ ክነቱ ስራ አስኪያጅ ብፁ አቡነ አብርሃም የቋሚ ሲኖድ ጥያቄ ነው ብለው አክብረው ያነሷቸው ጥያቄዎች አሉ እና እነሱን ጥያቄዎች በአግባቡ ጠይቀዋል እነሱን ጥያቄዎች ከመጠየቃቸው በፊት ግን የአእምሮ ልዕልናቸውን ያሳየው ነገር ምንድን ነው ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ለቤተ ክርስቲያኒቱ ያደረጓቸውን ነገሮች አንድ ሁለት ሶስት ብለው ነቅሰው አውጥተው እውቅና ሰጥተዋል እውቅና ሰጥተዋል ለሲኖዶስ መታረቅ ጠቅላይ ሚኒስትሩ ያደረጉትን አስተዋጽኦ አንስተው የቤተ ክርስቲያን የነበሩ ህንፃዎች ከዚህ በፊት በነበረው መንግስት የተወሰዱት ለቤተ ክርስቲያን እንዲመለሱ መደረጋቸውን አንስተው ይሄ ቤተ ክርስቲያን ሁል ጊዜ ስታስታውሰው የምትኖረው እና ሁልጊዜም የምናመሰግንበት ነው እርሶን ብለው እውቅና ነው የጀመሩት ስለዚህ ሲሰራ ያመሰግናሉ ማለት ነው ሲሰራም የሚያመሰግን ሰው ደግሞ ሲጠፋ ለመጠየቅ የሞራል ብቃት አለው ማለት ነው ዝም ብሎ ሀሜት ብቻ አይደለም ማለት ነው ጥያቄ ብቻ አይደለም ማለት ነው ያለው ሲሰራ የተሰራለትን ስራ የሚያመሰግን ሰው ሲጠይቅ አያፍርም ለዛ ነው ብጹቡን አብርሃም ጥሩ ጥሩ ጥያቄዎች ቤተ ክርስቲያን አሁን አንገብጋቢ የሆኑባትን ጉዳዮች አንስተው የጠየቁት ምንድን ግን አሉ ጥያቄውን ከመጠየቃቸው ፊት ያነሱት ነገር ምንድን ነው ካልን የተወሰነ ነገር ሰምተን መመለስ እንችላለን እውነትን እውነት ብሎ ቅድም አባት ተናግረውታል እውነትን ተናግሮ ከመሸበት ማደር የሚል ብሂል እሱ ትክክለኛ ብሂል ነው እውነትን መናገር መፍትሄ ያመጣል ችግር ይፈታል አንድነትን ያመጣል የሀገርንም ክብር የቅድስት ቤተ ክርስቲያንንም አንድነት መሰረት አድርጎ ይጓዛልና ክቡርነቶ ከደረቅ እውነት ብነሳ ታላቅ ስራ ሰርተዋል አይካዱ ቅዱስ ሲኖዶስን አንድ አድርገዋል እውነታ ነው። ሰላም ከተፈጠረ በኋላ እንኳ ስለነበርኩበት አይ አሁን አንሄድም የምንሄደው መስከረም ላይ ነው ትንሽን ቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው ዛሬ ነው የምንሄድ ብለው ወት አየር ይዘውን መጥተዋል ሁሉንም አሰባስበው ይሄ ቤተ ክርስቲያን ስታዘክረው የምትኖር እውነታኛ ነገር ነው ምንም ጠረጠሬ የሌለበት ነው ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድን ነው የሚመገቡት እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ህንፃዎቻችንን መልሰውልናል በዚህም ቤተ ክርስቲያን ታደንቃለች ታመሰግናለች ይሄ ነው መጀመሪያ እንግዲህ የተናገሩት ብፁ አቡነ አብርሃም ጠቅላይ ሚኒስትሩ ለቤተ ክርስቲያኒቱ ያደረጓቸውን ነገሮች አንዱ ሁለት ብለው ጠቅሰው አመስግነዋል ያደረጉት ነገር ጥሩ ነው ቤተ ክርስቲያን እውቅና የምትሰጠው ነው ለሰሩት ስራ በበርግጥም ያንን ስራ የሰሩ ጊዜ ሲኖዶሱን ያስታረቁ ጊዜ ከቀዳማዊትም ቤት ጋር ከባለቤታቸው ጋር ከጠቅላይ ሚኒስትሩ ባለቤት ጋር ቤተ ክርስቲያን ጠርታ ቤተ ክነት ጠርታ ወንጌል ሸልማ ካባ ደረባ እንዳመሰገነቻቸው እናውቃለን ይኸው አሁን ድረስ አመታት አልፈው እንኳን ብዙሃን አባቶች ይመሰገናሉ ያሉት ጠቅላይ ሚኒስትሩ ስለዚህ ቤተ ክርስቲያኒቱ ውለት አበል አደለችም ማለት የተደረገላትን ነገር ነቅስ አውጥታ እንዴት አመሰግናለች እንዲህ ሲያመሰግኗቸው የነበሩትን አባቶች የጠየቋቸውን ጥያቄዎች ግን ጠቅላይ ሚኒስትሩ በአግባብ መልሰዋሉ የሚል ነገር ካንሳን ለመመለሳቸው ጥርጣሪ ያለኝ አንዳንዶቹን ጥያቄዎች አድበስበ አድበስበሰዋቸው ናቸው ያለፉት አንዳንዶቹን ደግሞ ከከሳቸው ይልቅ ወደ አባቶቹ የመግፋት አይነት ነገር እንትን ሲሉ ነው ያየ ነው እና ለተጠየቁት ጥያቄ በአግባቢ መለሱ አልመሰለኝም ግን ምን አይነት ነገሮች ተነስተዋል ውይይቱ ላይ ትኩረት የሳቡት ከዛ ከውይይት ውስጥ የትኞቹ ናቸው የሚሉትን ነገሮች እያነሳን ማውራት እንችላለን ተመልሰዋል ላልተመለሱም የሚሉትን ነገሮች አሁን ስናነሳ የትኛው ጥያቄ ተጠይቆ ነው የትኛው ያልተመለሰው ጠቅላይ ሚኒስትሩ ምን ብለው ነው እንዲልትላቸው ልትላቸው ካቸው የምትሏቸው ጉዳዮች ካሉ ቪዲዮቹን እያየን የተናገሯቸውን ነገሮች እያየን ምናነሳሳቸው ነገሮች ይኖራሉ እንደ መግቢያ ግን ቤተ ክርስቲያኒቱ እውቅና አሁን ጠቅላይ ሚኒስትሩ እንደው የመልሳቸውን ድባብ ስታዩት እኛ እንዲያርገናል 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 የሚል ነው ሰፊውን ጊዜ የወሰደው ያደረጋችሁትን ነገር ይኸው ብዙአን አባቶችም እኮ መጀመሪያ እየተናገሩት ነው ቤተ ክርስቲያን ያደረገችውን ነገር ቱ ዘሪቨርስ እሳቸው ሊናገሩ ግን አልፈለጉም ቤተ ክርስቲያን ላገረ ሰላም ብላ ከቀኖናዋ ውጪ ከስርዓቷ ውጪ ጳጳሳት ሾማ ለሀገር ሰላም አስተዋጽኦ እንዳበረከተች እንዲህ አርገናል ብለው ጳጳሳት አልተናገሩም እንዲያደርጋቸዋል ብሎ መናገር ከጠቅላይ ሚኒስትሩ ይጠበቅ ነበረ ምክንያቱም ጠቅላይ ሚኒስትሩ የሰሩትን በጎ ስራ እንዲያደርገውልናል እናመሰግናለን ብለው ብፁ አብርሃም አቡነ አብርሃም አባቶችን ወክለው ተናግረዋል ቤተ ክርስቲያኑ ያበረከተችውን ትንሽ ነገርም ካለ ደግሞ ጠቅላይ ሚኒስትሩ እሱን አመስግነው አትሊስት መጀመር ነበርባቸው ያንን አላደረጉም ይህንን ልዩነት በጣም በሰፊው እዚህ ስብሰባ ላይ አይቻለሁኝ ስለዚህ እንዲያደርግ ያለው እንዲያደርግ ያለው ከማለት እርሱ እንዲያደርጓል የሚል ምስክርነት ሲሰጥ ነው የሚሻለው ያደረጓቸውን ነገሮች ለቤተ ክርስቲያን ይጠቅማሉ የተባሉትን ነገሮች ብፁዋን አባቶች አልካዱም አልካዱም ተናግረዋል እግዚአብሔር ይስጥልን ብለዋል ላመስግነዋል ወንጌል ሰጥተው ካባ ያደረገው ቅድም እንዳልነው ነው አመስግነዋል አሁንም እያመሰገኑ ነው ያሉት ስለዚህ ጠቅላይ ሚኒስትሩ ላደረጉት ነገር እውቅና የሰጡ አባቶች አሉ ቤተ ክርስቲያኖች ላደረገችው ነገር ግን እውቅና የሰጠ የመንግስት አካል የለም ምን ምን ችግር አለው እውቅና ቢሰጥ እኛ እንዲያርገናል እኛ ማለቱ አሁን ምን ያስፈልጋል ወይስ ቀድሞ ነገር እኛ እንዲያርገናል ለማለት አባቶቹ ስ እንደው ያደረጉት ነገር አልነበረም ወይ እንዲያርገናል ይታወቅልም ቢሉ እኮ ብዙ ሊዘረዝሯቸው የሚችሏቸው ነገሮች ነበሩ በስብሰባው ላይ በጉልህ ያየሁት ልዩነት ይሄ ነው ከዚህ ውጪ ጠቅላይ ሚኒስትሩ ያደረጓቸው ያደረጉት ንግግር ላይ የሰጧቸው መልሶች እንደው ሙሉን እንኳን ባንደንስስ ከመሀል እያወጣን አንዳንድ ቪዲዮችን ያናይ ና ለምን ይህንን አሉ ከምን ከምን መረዳት ይህንን ሊናገሩ ቻሉ አሚሉ ጉዳዮችን እስኪ ለማነሳሳትን ሞክር አንዱን ምላሽ መጀመሪያ ላሰማችሁ ከኦሮሚያ ጋር ተያይዞ የተነሳው ሀሳብ ያኔ ችግሩ ሲያጋጥም ቀደም ሲል እንደተነሳው የኛ በዚያ ጉዳይ መግባት ትክክል አይደለም ብለን ብናምንም የኋላ ኋላ ግድ ሲሆን ከአባቶች ጋር በመመካከር ነገር ረገብ እንዲይል? በስክነት እንዲታይ ሙከራ አርገናል አሁንም ያለን ጠንካራ አቋም እንደነዚህ አይነት ጉዳዮች ቸል አትበሉ ምልክት ስታዩ ቁጭ ብላችሁ ተነጋግራችሁ በልማዳችሁ በስርዓታችሁ መፍታትና ቅሬታ ካለ ማስተናገድ አለባችሁ እናንተ እንኳን መንግስት ቅሬታችን ይስማ እያላችሁ እርስ በርሳችሁ ደግሞ ቅሬታ የማትደማመጡ ከሆነ እንዴት ይሆናል መፍታት ያስፈልጋል በቸልታ ከተሄደ ይንሸራተታል ያኔ አስቸጋሪ ነው ለዚህ ደግሞ ብቃት ያላችሁ ይመስለኛል ያኔ ድቡዳ ነው ድንገት ነው በሚል ምክንያት ሊያጋጭ ይችላል አሁን ግን አይደለም ሁሉም አባቶች ስላላችሁ ምን ተመለሰ ምን አልተመለሰም ለምን ብላችሁ ቁጭ ብላችሁ በሰከነ መንገድ መከራችሁ ብትፈቱ ጥሩ ነው እነዛ ስምምነቶች መከበር አለባቸው እነዛ ስምምነቶች መፈጸም አለባቸው አንዱ እንዲፈጽም የሚጠይቅ አንዱ እንዳይፈጽም የማይፈልግ ሳይሆን ሁላችንም ለጋራ ሰላም ላላችሁት አንድነት ሲባል መፈጸም ይኖርብናል ያስፈልጋል እነዛ ስምምነቶች መፈጸም አለባቸው መፈጸም አለባቸው የሚል ነገር ሲናገሩ እንሰማለን ጠቅላይ ሚኒስትሩ እነዛ ስምምነት ማለት የኦሮሚያው ሲኒዶስ ምናምን የተባለ ጊዜ ጠቅላይ ሚኒስትሩ መሀል ገብተው አስማምተው በዚህ በዚህ ነጥቦች ተስማምተናል የሚል የሆነ አንድ ገጽ መግለጫ ምናምን እንዳወጡ እናስታውሳለን እዛ ላይ የተዘረዘሩ ስምምነቶች አሉ እነሱ መከበር አለባቸው ነው የሚሉት ጠቅላይ ሚኒስትሩ ማን ነው ያላከበረው ያለ ይህንን ስምምነት ያላከበረው የሚል ጥያቄ ግን ማንሳት ያስፈልጋል አሁን ቤተ ክርስቲያኒቱ ቅድምም ለማለት እንደሞከርኩት ጳጳሳትን በቋንቋ ጳጳሳትን በጎሳ የመሾም ቀኖን አይላት ጳጳሳትን የምትሾምበት የራሷ ስርዓት አላት ግን ያ ጉዳይ ሰላም አደፍርሶ ምዕመናን መሙት ደረጃ ሲደርሱ አብያተ ክርስቲያናት በደን መበከል ደረጃ ሲደርሱ በቃ ለሰላም ልሸነፍ በሚል ከስርዓቷ ውጪ የብሔር ተመርጦ ለኦሮሚያ ኦሮሞዎች የሚባል የማይሆን ከቤተ ክርስቲያኒቱ መዋቅር ጋር የማይሄድ ነገር ተመርጦ ሰባት ጳጳሳት ተሹመዋል ይህንን ያደረገችው ለሰላም ብላ ነው በተደጋጋሚ ጊዜ ብፁ አቡነ አብርሃምም አሁን አገር ውስጥ አይገቡም ተብለው የተከለከሉት ብፁ አቡነ ጴጥሮስም ከቀኖናችን ውጭ ለሰላም ብለን ያደረግነው ነገር ነው ብለው ስ ደጋግሞ ሲናገሩ ሰምተናል ቀኖኖ አይደለም ቤተ ክርስቲያን ጳጳሳትን በዘር መሾም በቋንቋ መሾም በብሔር ለይታ መሾም ቀኖኖ አይደለም ቋንቋውን የሚችል ከየትም የተወለደ ሰው ቢሆን ብቃት ካለው ጵጵስና ሾማ የትም ልትሾሙ ትችላለች ጵጵስና ሰታ ይሄ ነው የእሷ ስርዓት እውቀቱ ትህትናው ጠባዩ ስነ መግባሩ ታይቶ ብዙ ነገሮች ታይተው እንጂ ቋንቋ ዘሩ ታይቶ አልነበረም ጵጵስና የሚሹሙ ግን የተፈጠረው ነገር በጣም አስድንጋጭ ስለነበረ ምእመናን እየሞቱ ስለነበረ አብያተ ክርስቲያናት መንበረ ጵጵስናዎች እየተሰበሩ እየተዘረፉ ስለነበረ እንደው ሁለት ለሰላም አትሊስት አስተዋጽኦ ማድረግ ከቻልም ብለው ነው ያንን ውሳኔ ወሰኑት ያንን አድርገው እንኳን መንግስት ሊያደርግ የሚገባውን ነገር ከመንግስት አላገኙ መንግስት ምን ነበር ሊያደርግ የሚገባው ቤተ ክርስቲያኑ በዚህ ደረጃ ከቀኖኗ ውጭ ጳጳሳት መሾም ደረጃ ስትደርስ እነዛ በጵስና ተሹመናል ብለው የነበሩ አሁን በቅርቡ የተፈቷሉ ታስረው የነበሩ መንበረ ጴጥሮስ ምናምን ብለው የመጡ ምንድን ነው ፕራይም ነው ምናምን በሚባል ሚዲያ በየቀኑ በሚባል ደረጃ እየወጡ ጳጳሳትን የሚሳደቡ እኛ ጳጳሳትነን ብለው ራሳቸውን የሰየሙ መንበረ ጴጥሮስ ምናምን ብለው ያቋቋሙ ሰዎች ከቤተ ክርስቲያኗ መዋቅር ውጭ የሆኑ ግን የቤተ ክርስቲያኗን ስም የሚጠቀሙ የቤተ ክርስቲያኗን ማዕረግ የሚጠቀሙ እነዚህን ሰዎች አደብ ማስገዛት የመንግስት ስራ ነበር አሁን ባለፈው ምንድ መንበረ ጴጥሮስ ምናምን ሲሉ ነው ያሰሯቸው አሁን ሰሞኑን ደግሞ አምስት ነው 1 ሺህ ብር ምናምን ከፍለው በዋስ ተፈጥተዋል አሉ ከዚህ በኋላ እነዚህ ሰዎች የዚህ እንቅስቃሴ ላይ ይቀጥላሉ አይቀጥሉም ሌላ ጥያቄ ነው ግን ረጅም ጊዜ ዓመታት ሲቆጠር በየጊዜው እየመጡ እንደዚህ ስናድረ እንደዚህ እያደረግን ነው ቤተ ክርስቲያን ለምን ይሄ መግለጫ ሰጠች ለምን እንደዚህ ያደረጉ እያሉ ብጽቡነ አብርሃምን ብጽቡነ ጴጥሮስን ምናምን የሚናገሩ የነበሩ ሰዎች ናቸው እስቲ ለቆባድ ቆብና ቀሚሳቸውን ያላወለቁ ሰዎች ፕራይም የሚባል ሚዲያ አለ ከዛ ጊዜ ጀምሮ የቤተ ክርስቲያን ተቃራኒ የሆኑ ሰዎችን እያቀረበ እንደዚህ እድል እየሰጠ የሚያናግራቸው እዛ ላይ ወጥተው በአደባባይ ከማንም እኮ ሳይደበቁ ነው በአደባባይ የሚሳደቡ የሚዘልፉ የሚተቹ እነሱን ሰዎች አዶን ማስገዛት የነበረበት መንግስት ሆኖ ሳለ ስምምነቱን አክብሩ ብሎ ነገርየውን ወደ አባቶቹ መግፋት ምን ይባላል የእነሱን የበስራ መጀመሪያ ተወጥተዋለይ ከመንግስት ወገን የሚል ጥያቄ ማነሳት ያስፈልጋል ያን የነበረው ነገር ይታወቃል መሀል ገብተው ጠቅላይ ሚኒስትሩ አንተምቶ አንተምቶ አይነት ነገር ማብረድ አይነት ነገር ነበረ ጣልቃ ገብተው ልገቡም ብዙ የሚያባብል ነው እሳቸው ጣልቃ አልገባም ነው አልገባውም ነው የሚሉት ጣልቃ ገብተዋል የለም የሚሉ ደግሞ ሌሎች ሰዎች አሉ እንለፈው ግድ የለም አሁን ጊዜው ስላልሆነ ግን እንደው አልገቡም ምሽት ጣልቃም አልገቡም ተብሎ ስምምነቱም ተደርሶ ይሁን ስምምነት ጥሩ ነው ሰላም ለሰላም ብላ ቤተ ክርስቲያን ያንን ሁሉ እርምጃ ስትሄድ የሚሰድቧትን ሰዎች የሚያንጓጠጧትን ሰዎች በስሟ የሚቀልዱባትን የሚዘልፏትን ሰዎች አደም ማስገዛት ድርሻ የነበረው መንግስት ነበር ያንን ግን ሊያደርግላት አልቻለም እሱ ይህንን ሳያደርግ በአባቶች እንዲያደርጉ መጠበቁ ነው አንደኛው ክፍተት ሌላኛው እዚህ ስብሰባ ላይ የተነሳው ነገር ምንድን ነው የብፁ አቡነ ጴጥሮስ ጉዳይ ተነስቷል ብፁ አቡነ ጴጥሮስ እንደምታስታውሱት ከአገረ ስብከታቸው ከኒውዮርክ ወደ ኢትዮጵያ ለመመለስ አዲስ አበባ ኤርፖርት ደርሰው አትገቡም ተብሎ እንደተከለከሉ ይታወሳል ይሄ ጉዳይ የዜግነት ጉዳይ ነው ምናምን እየተባለ ብዙ ቦታ ሲፈተል እናቃለን ለዚህ ጥያቄ የሰጡት መልስ በጣም ኔ በበኩል ያስደንግጦኛል መጀመሪያ እስኪ አቡነ ጴጥሮስን ጥያቄ እንስማ ከዛ አስከትለን ደግሞ የጠቅላይ ሚኒስትሩን ምላሽ እንሰማ ና ምላሹ ይሄ መሆን ነበረበት የሚል ነገር ደግሞ እናነሳለን በቅዱስ ፓትርያርኩ ፈቃድ በመንበረ ፓትርያርክ ጠቅላይ ጽፈት ቤት እውቅና ወደ ኒውዮርክ ሄዱት በጽዋጎነ ጴጥሮስ ዶክተር ሐዋርያው ያገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ የቤተክርስቲያንን ክብር በማይመጥን ሁኔታ ወደ ሀገር እንዳይገቡ የተከለከለበት ምክንያት ምንድነው አልገባንም ክርስቲያኒቱ ችግሩ አልተነገራትምና ሀ ቤተክርስቲያናችን የህግ ሰውነት ያላት በሀገሪቱና በራሷ ቀኖናውያት ህግጋት የራሷን ጉዳይ በራሷ የምትወስን ተቋም እንደመሆኗ ያሰራድጉለቱም ካለ ቤተ ክርስቲያኗ እንድታውቀውና ችግሩን እንድትፈታ እድል መስጠት አይሻልም ነበር ወይ ለ የችግሩ መንስኤ ዜግነት ከሆነ በቤተ ክርስቲያን አስተምሮ መንግስተ ሰማያት በሥጋ ልደት በጎሳ ማንነት ስለማትወረስና በተለያዩ አይጉራት የሚገኙ የውጭ ዜጎች የአይጎረ ስብከት የሥራ ኃላፊዎች ካህናትና መይመናን ያሏት ስለሆነ በእምነታቸውና በመንፈሳዊ ሕይወታቸው በቅተው ለተገኙት ሁሉ ያለ ዜግነት ልዩነት ማዕርገ ክህነትን ሰጥታ በውጭም ሆነ በሀገር ቤት መድባ የማሰራት ቀኖናዊና ታሪካዊ መብት ያላት ሉአላዊት መንፈሳዊ ተቋም መሆኗ ለምን ተዘነጋ የውጭ ዜጎች በሀገራችን ውስጥ በተለያዩ እምነቶች እየመሩ የሚገኙበት ስለሆነ ዝርዝር መስረጃ ማቅረብ እንችላለን አንድ አባት የውጭ ዜግነት ካላቸው ጋር ተያዙ የተነሳው እሱ የመንግስት ስራ ነው የመንግስት መስሪያ ቤት በራሱ አሰራር ይሰራዋል ብዙ የምነጋገርበት ጉዳይ አይደለም አሰራር አለን እኛ በስራችን የሚታይ ይሆናል ያስደነገጠኝ አንድ አባት ብለው እንደማያውቋቸው አባት ሁሉን የጠሯቸው ስማቸውን ሁሉ ሊጠሩ አልደፈሩም አቡነ ጴጥሮስ ሊሉ አልደፈሩም አንድ አባት ምናም ብሎ በነገራችን ላይ አቡነ ጴጥሮስ ጠቅላይ ለጠቅላይ ሚኒስትር ዶክተር አብይ አህመድ የነበራቸው ፍቅር እንዲበቃላት የሚገለጽ አልነበር በቃ ማለት እንደውም ሰው ናቸው ወይስ መላክ አይነት አስተያየት ይሰጡላቸው የነበሩ ሰው ናቸው አቡነ ጴጥሮስ ማለት ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ የነበራቸው አረዳዳ አመለካከት በጣም ፖዘቲቭ ነበረ የሆነ ሆኖ ብዙ አቡነ አብርሃም ያነሱት ጥያቄ አለ ለምንድን ነው እንዳይገቡ የተደረገው አልገባንም የአሰራር ክፍተት እንኳን ካለ እኛ እንድናውቀው መደረግ አልነበረበትም ወይ የራሳችን ጉዳይ ሲሆን በራሳችን አሰራር እንድንፈታው መተው አይሻልም ነበር ወይ ሌሎች አካባቢዎች ደግሞ የሌላ ሀገር ዜግነት እያላቸው ግን እዚህ ሀገር ውስጥ ሆነው በእምነት ደረጃም ቢሆን ሥራ እየሰሩ ያሉ ሰዎች አሉ ከነሱ ተለይቶ አቡነ ጴጥሮስ ለምን እንዳይገቡ ተከለከሉ የሚል ተገቢ ጥያቄን ያነሱት ለዚህ ጥያቄ መልሱ የኛኛ የኛ ብዙ ልናገርበት አልፈልግም መሆኑ ያስደነግጣል እሳቸው እንደም ብዙ ብዙ አቡነ አብርሃም ዝርዝር ማስረጃዎች አሉን ማቅረብ እንችላለን የሚል ቃል ተጠቅመዋል ይህንን አጋጣሚ ያገኘ ሰው ሆነ ያቀርቡና እንነጋገር የተሻለ ነገር የተሻለ መልስ የሚሆነው እሱ ነበር አሀ ይሄ መንግስት ስራ ነው የመንግስት ስራማ ነው ግን ሰውየው የቤተ ክርስቲያን ሰው ናቸው ጳጳሱ እና ቤተ ክርስቲያኒቱም ይመለከታታል ይሄ ጉዳይ ለምን እንደሆነ የማወቅ መብት አላት የቅዱስ ሲኖዶስ ዋና ጸሐፊ ናቸው የዕለትተዕለት ስራ ያላቸው ማለት ነው ቤተ ክነት ውስጥ የዕለትተዕለት ስራ ያላቸው ብዙ ስራዎችን የሚሰሩ ሰው ናቸው የተመረጡበት የተሾሙበት ጊዜ እስኪያልቀ ድረስ እዛ ቦታቸው ላይ ተቀምጠው ስራ እንዲሰሩ ያስፈልጋል ያንን እያደረጉ አይደለም ያለው አሁን ቦታው ከፍት ነው ከጀርባ የምንሰማቸው በርካታ ነገሮች አሉ ይህንን ቦታ ተገቢ ባልሆን አካሄድ ለመተካት የሚደረጉ ሩጫዎች እንዳሉ ውስጥ ውስጡን እንሰማለን ይሄ በጣም ከባድ ጉዳይ ነው በቀላል የሚታይ አይደለም ይህን ከባድ ጉዳይ እንደዚህ አይነት በጣም አጣብቂኝ ውስጥ ሊከት የሚችልን ጉዳይ አይ ይሄ መንግስት ጉዳይ ነው ምናምን የስራ ትናለብን ብሎ ማለፉ አግባብ ነው ወይ ይጠበቅ ነበር ወይ ትክክለኛውን ምክንያት መንገር የመንግስት ስራ ነው የኢሚግሬሽን ጉዳዮች የመንግስት ነው የሚሆነው የዜግነት የምናምን ጉዳዮች የአሁድ ሀገር ውስጥ የማስገባት ያለ ማስገባት ግን ችግር ካለ ቤተክርስቲያኑ የማወቅ መብት በዚህ በዚህ ምክንያት ነው እንዳይገቡ የተከለከሉት ከተባለ ቤተክርስቲያኒቱ የችግሩን ምንጭ ካወቀች ለመፍትሄውም እኮ ትተባበራለች አይ እንደውም ልክ አደረጋችሁ ብላ ልትተባበርም ትችላለች ልክም ደግሞ ካልሆነ አይ ልክ በዚህ በዚህ መልገድ መፍትሄ ይሰጠኝም ብላ እንድትጠየቅ የችግሩን መንስ ማወቅ መቻል አለባት መብቷም ጭምር ነው ደግሞ ማወቅ አለባት ሲሆን ሲሆን የትሽ ሲሆን ሲሆን አባት እንደ መሆናቸው መጠን እሳቸው ላይ የሚደርስ የሆነ ነገር ቤተ ይነካል ከሚል መረዳት ብፁዋን አባቶች ወይ እንዲህ እንዲህ አይነት ነገር አለ በዚህ መልኩ ብናስተካክለው የሚል መጀመሪያ እርምጃ ከመውሰድ በፊት መቀራረብ ቢፈጠር እሺ በአንድም በሌላ መልኩ ያማይፈለግ ነገር ተደረገ ከተደረገ በኋላ ችግሩ ምንድን ነው ብላ ቤተ ክርስቲያን ስትጠይቅ አልገባንም እያሉ እኮ ነው አቡነ አብርሃም አልገባንም ችግሩ ምንድን ነው ብላ ቤተ ክርስቲያን ስትጠይቅ ይሄ መንግስት ጉዳይ ነው የሚል መልስ ነበረው የሚሰጠው በጣም አስደንጋጭ ነገር ነው ያልኳችሁ ይ ነው በዚህ ደረጃ ለብፁዋን አባቶች እንዲህ አይነት መልስ መስጠት የሚገርማችሁ አሁን ብዙ ጊዜ ምናየው በተለምዶ የምናየው ጥያቄ የጥያቄና የመልስ የሚወስዱት ጊዜ ይሌ ጥያቄ ጠያቄ በአብዛኛው አጭር ነው ከዛ መልስ ማብራሪያ ምናመስላሉ ሰፋ ይላል አሁን አይታችሁት ከሆነ የጋበዝኳችሁን ቪዲዮ አቡነ አብርሃም የጠየቁት ጥያቄ እንደም ቆርጨው ነው ረዘም ያለ ነው ጠቅላይ ሚኒስትሩ የመለሱት ግን በቃ ይሄ የመንግስት ጉዳይ ነው የምንሰራበት ነው ብለው ነው ዝም ያሉት ለምን በዚህ ልክ ማደባበስ አስፈለገ ከጀርባ ምንድን ያለው ከዚህ ነገር ጀርባ በጣም ሴንሴቲቭ ጉዳይ ነው ለምን አያያዛችን የተስተካከለ ካልሆነ ይሄ ጉዳይ ብዙ ሚሊየን ኦርቶዶክሳውያንንም ሊነካ የሚችል ጉዳይ ነው ስለዚህ ብዙ አጠጋቢ መልስ ያገኝተዋል ብዬ አላስብም ምናልባት ወደፊት ተገናኝተው የሚመካከሩ ከሆነ የስብሰባው መጨረሻ ላይም ጉዳዮቻችሁን ከሰላም ሚኒስቴር ጋር ተነጋገሩ የሚል አቅጣጫም ስላስቀመጡ ወይ መልኩ ይፈታ ካልሆነ በስተቀር በዚች ቀላል ምላሽ ብቻ እንደሚያልፍ አልመሰለኝም ጉዳዩ ለማለት ነው ሌላ ጉዳይ ምን ተነስተዋል የሚለውን ደግሞ አንድ ቪዲዮ ንስቲ እኔና እንመለሳለን ጎጃም አካባቢ ገዳማት ችግር ገጥሟቸዋል ለተባለው ለጎጃም ከርሶ ማን ይቀርባል እንግዲህ አባቴ ለጎጃም ከርሶ ይቀርብ አባቴ የለም አጥፊውም ጠፊው አቃጣዩም ገዳዩም ልጆች ሆናቸው ከየትም ቢመጡ እና ለርሶ ሃላፊነቱ እርሶ ቢፈልጉት ድጋፍ የክልሉ መንግስት እንዲያግዙት አቅጣጫ ይሰጣል። ከርሶ በላይ ግን ቅርብ ከእርሶ በላይ አባት ሀገሩን የሚያቅ ሰውን የሚያቅ የጠፋውን በአይኑ አይቶ ለማስተካከል እድል ያለው ሰው የለም እውነት ለመናገር እና በአባትነቶ እርሶ የሚና ቢጫወቱ ይበልጥ የተሻለ ይሆናል ብዬ ተስፋ አደርጋለሁ ገዳማት ምሽግ እንዲሆኑ እኔ ፍላጎት አይደለም። እዚህ አዲስ አበባ ዙሪያ አደለም እንዴ ገዳማት ወታደር ሲያስለጥ ያገኘ ናቸው እዚህ ጎጃም እኳ አለ እዚህ አዲስ አበባ ምን ያደርጋል በገዳም በቤተ ክርስቲያን ወታደር ማሰልጠን ግድያን ገዳይን ማዘጋጀት ምን ያደርጋል ጥቅም የለውም ሁሉም የእርሱ ልጆች ስለሆኑ ሄደው ገስጸው ተቆጥተው ነገር ወደ አለበት እንዲመለስ እና በይቅርታ እንዲፈታ ሚናውን ቢጫወቱ ጥሩ ይሆናል ብዬ አስባለሁ እንግዲህ ይሄ የጠቅላይ ሚኒስትሩ ምላሽ ጎጃም አካባቢ ያሉ ገዳማት ላይ ታጣቂዎች አሉ እንደዚህ የአብነት መመራን ይገድላሉ አብያተ ክርስቲያናት ይቃጠላሉ ለሚለው ለብጹ አቡን አብርሃም ጥያቄ የተሰጠ ምላሽ ነው ከእርሶ ማን ይቀርባል አባቴ እርሶ ይህንን ነገር ያደርጉ እንጂ የሚል ኃላፊነቱን ወደ እሳቸው መልሶ የመገፍተር ስራ ነው ሲሰራ ምናየው እዚ ላይ ሙሉ ሙሉ ስብሰባውን የተከታተለ ሰው ብፁ አቡን አብርሃም የተናገሩትን ነገር ያስታውሳል ብዬ እኛ መሳሪያ የለንም ቤተ ክርስቲያናችንን ደብሮቹን እነዛ ቢያተ ክርስቲያናቱን ልንጠብቅ አንችልም ያለን መስቀል ነው መሳሪያ ይዘን ታጣቂዎችን አባረር ልንጠብቅ አንችልም መጠበቅ ኃላፊነቱ የመንግስት ነው ይጠብቅልን አብያተ ክርስቲያናቱን የሚል ጥያቄን ያነሱት ጉዳዩን በፖዘቲቭ ሊንውሰደው ካልን አባቶች ለሰላም ጥረት ከማድረግ አንጻር እነዚህን ሰዎች ሄዶ ቢያነጋግሩና ከመንግስት ጋር ቢያስማሙ የተመቸ ነው ጥሩ ነው ግን እነዚህ ሰዎች በጣም በተደጋጋሚ ጊዜ አባቶች ሄደው ሲጠይቋቸው እንደም እናንተና አስሮ እዚህ ማስቀመጥ ነው እያሉ ከብራቸውን እያዋረዱ የመለሱ ሰዎች ናቸው ለንግግር ዝግጁ ያልሆኑ ሰዎች ናቸው በጠቅላይ ሚኒስትሩ በኩል ለንግግር በርን ክፍት ማድረጉን ማድነቅ አለብን እሱን እናደንቃለን የምጡ ከኛ ጋ የስማሙ ይታረቁ አስማሙን አላፊነቱን ውሰዱ የሚል ለንግግር በር መክፈት የሚበረታታ ነው ከንግግር ከውይይት ነው ለአገር ሰላም የሚበጅ ነገር መናገኝ ነገር ግን አባቶች አልሞከሩም ወይ ከዚህ በፊት ላሊበላ በተፈጠረው ነገር ላይ ብፁ አቡነ ኤርሚያስ ተነጋገሩ ባካችሁ እኛም ቢሆን መሀል ገብተን እናነጋግር የሚል ንግግር ሲያደርጉ በግራም በቀኝም ያለ አልነበረም ወይ የመንግስቲ ሚዲያ እሳቸው ያላሉትን ኮንቴክስቱ ውጪ ቆራርጦ አስተላልፎ በህዝብ እንዲጠሉ በሚመስል ሁኔታ አስተላልፎ እንደዛ ያደረጋቸው በዛ በኩል ደግሞ ያሉት እኚህ መንግስት ተለጣፊ ብሎ አብጠለጠላቸው ዘደባቸው ሌሎች የሃይማኖት አባቶች ጫካ ድረስ ሄደዋል ጫካ ድረስ ሄደው ባካችሁ ታረቁ የሚል ጥያቄ አንስተዋል እኛ እንታረቅም እናንተ እየመጣችሁ ለመንግስት ታደላላችሁ እንደውም እግዚአብሔርን ፈርተን ነው እንጂ እናንተን እዚያ አስረ እናስቀራችሁ ነበር አሏቸው ምን ቀረከ ሃይማኖት አባቶቹ አሁን ከዚህ በላይ ምን ያድርጉ እምቢ ያሉት እነዛ የእርሶ ልጆች ናቸው ብሎ ሁሉን ነገር ለሳቸው አሳልፎ መስጠት ምን ይባላል ጎጃም ውስጥ እሳቸው የጎጃም ሀገረ ስብከት ሊቀጳጳስ ስለሆኑ ጎጃም አካባቢ ያለውን ነገር ስለተናገሩ ጎጃም የእርሶ ልጆች ናቸው በሚል እንዱ ተድበስብሶ ሊታለፍ ይችላሉ ወይ የዝቋላውንም ጥያቄ አንስተዋል ብፁ አቡን አብርሃም ስለዝቋላ ዝቋላ እንዲሁም ዝም ነው ያሉት ጠቅላይ ሚኒስትሩ የተናገሩትም ነገር የለም ካህናት በቅርቡ የተገደሉበትን ዝም ያሉት ጥያቄ ግን ተነስቷል የመለሱት ምላሽ የለም። ብዙዎቹን ጥያቄዎች ከራሳቸው አሳልፈው ወደ አባቶች ነበር ሲገፈትሩ ምንናየው ምን እና እና ሚሉት ምንድነው የእናንተው ልጆች ናቸው አጥፊውም ጠፊውም የናንተ ልጆች ስለሆኑ እናንተ እንደምታደርጉ አድርጓቸው ቅድም እንዳልኩት ነው ለንግግር በር መክፈታቸው የሚበረታታ ጉዳይ ነው ግን እነዚህ አባቶች ከዚህ በላይ ምን ያድርጉ ሞክረዋል ደግሞ ከዚህ በፊት ለማስታረቅ ሙከራ ያደረጉ ሰው በአባቶች ደረጃም ሊሆን ይችላል በፖለቲከኞች ደረጃ ለማስማማት ለማስታረቅ ሙከራ ያደረጉ ሰዎችን እምነታቸውን የበላ የክልል አመራር የለም እናስታውሳለን ዘመነ ካሴን ከመንግስት ጋር ለማስታረቅ በሚል እና አቶ ክርስቲያን ታደለ የእርቅ እንቅስቃሴ አድርገው እሺ ልንታረቃለው ብሎ ከጫካ ከመጣ በኋላ ዘመነ ካሴ አላሰራችሁትም ወይ የክልል መንግስታት አስረው አላስቀመጡትም አሁን እናስታርቃችሁ ብለው ሄደው ኑ እናስታርቋችሁ ቢሏቸው አ ባለፈው ልታሳስሩ ነው የሚል ምላሽ ቢሰጧቸው ማኑ ኃላፊነቱን የሚወስደው ለዚህ አልጣሩም አይባልም ጥረዋ አባቶች በልኩ ጥረዋሉ ልንነጋገርበት እንችላለን የሰላም አምባሳደር ሆነው ከሌላ የተሻለ ተነሳሽነቱን ወስደው ሁልጊዜ ስለ ሰላም መስበክ አለባቸው ከሚለው አንጻር በበቂ ሁኔታ ስለ ሰላም አልጣሩም እሱ ላይ ለነጋገር እንችላለን ግን በደፈናው አባቶች ምንም አላደረጉም ብለን የምናጣጥለው ጉዳይ አይደለም ሞክረዋል ብዙ ጊዜ ከአንድም ሁለት ሶስት የሞክረው መንግስት የክልሉ መንግስት የገባውን ቃል አጥፎ ዘመነ ካሴን አስሮ ሲያሳፍራቸው ከዛ በኋላ በዛኛው በኩል ያሉት ደግሞ በቃ ካሁን በኋላ አትምጡብን ከመጣችሁብን እንደም እናንተን ጨምሮ የሆነ ነገር ማድረግ ነው እያሉ ሲያስፈራሯቸው ሲዘቱባቸው ሲያጠለጥሏቸው ቆባቸውን እንኳን ሳያከብሩ ስልጣነ ክህነታቸውን ንቀው እንደዛ ሲያደርጓቸው ነበሩ አሁን እንግዲህ በምን ተስፋ ተነስተው ሄደው እባካቹ ልጆች የታረቁ ይበሉ የቸገረ ነገር አሁን ይሄ የእናንተው ልጆች ናቸው ተብሎ የሚሰጥ ወደ እነሱ የሚገፋ ጥያቄ አልነበረም ትልቁ ጥያቄ ብፁ አቡን አብርሃም ያነሱት ምንድን ነው መንግስት አቅም አለው ግዴታ አለበት ሰላም የማስከበር አብያተ ክርስቲያናትን የመጠበቅ ግዴታ አለበት ያንን ማድረግ የሚችለው የታጠቀው አካል መንግስት ነው እኛ መሳሪያ የለንም መሳሪያችን መስቀል ነው ባርኮ መሸኘት ነው እንጂ ተዋግቶ ቤተ መጠበቅ አንችልም ህጋዊ ሰውነት አላት ቤተ ክርስቲያኒቷ እንደ አንድ ሰው አንድ ሰው ምንም እንዳይሆን መንግስት የመጠበቅ ኃላፊነት እንዳለበት ሁሉ ቤተ ህጋዊ ሰውነት ስላላት ንብረቷ ሊጠበቅላት ይገባል የሚል ጥያቄ ነው ያነሱት ለዚህ ጥያቄ አጥፊዎቹ የእርሶ ልጆች ናቸው የሚል ምላሽ እኔ ያልጠብቅም ነበረ በጣም የሚያስተዛዝብ ነው ሌላ የተነሳ ምን ጉዳይ ያለ የሚለውን ደግሞ ተከታዩን ቪዲዮ እንከታተል ና እንመለስ ሰላምን በሚመለከት ግን ችግር አለ ኢትዮጵያ ውስጥ ነገር ግን ኦርቶዶክስ ናት ዋናው የዚህ ነገር ማሳያ መሆን ያለባት ጥምቀትን በብዙ ሚሊዮን የሚቆጠር ሰው መስቀልን በብዙ ሚሊዮን የሚቆጠር ሰው ከሀገር ጫፍ ጫፍ ደረስ መለስ እኮ አይደለም ወታችሁ አድራችሁ እየዋላችሁ በሰላም ወታችሁ እየገባችሁ ኢንሲደንት ላይ ብቻ ተንተርሶ ችግር አለ ማለት ያስቸግራል ችግር አለ መካድ የለብን ማወቅ አለብን ማስተካከል አለብን ግን ደግሞ የሰላም ማሳያውም እኮ እናንተ ናችሁ መስቀል በሰላም ወጥቶ ገቡ ጥምቀት በሰላም ወጥቶ ገቡ አንድ ሰው አይደለም አንድ ቸርች አይደለም አንድ ከተማ አይደለም በዲፍን ኢትዮጵያ እነዛን ሰላሞች አጣተን ሁሉ ችግር ነው እንዳንል በሚዛን ማየት ብንችል ጥሩ የሚሆን ይመስለኛል የዚህ ምላሽ የዚህ የጠቅላይ ሚኒስትሩ ምላሽ አንድምታ ስለ ሰላም ያለንን መረዳት ትንሽ እንድናየው ያስገድዳል ነው ሰላም ሰላም ስንል ምንድን ነው እይታ አልተተኮሰም ሰው ተሯሩጦ አልተረበሸም ማለት ሰላም አለ ማለት ነው ወይ እንደው ጥምቀት የተከበረበት ሁኔታ እንደው ያለ ስጋት ነበር የተከበረው ብዙ ጥያቄዎች የሚያነሱ ሰዎች አልነበሩም መሯሯጡ መጣደፉ ቶሎ በጊዜ ለመግባቱ የነበረው ሩጫ ያ ሁሉ ነገር የነበረው ምንድን ነው የግድ ሰላም የለም እንዲባል መተኮስ ነበረበት ወይ የሚል ስለ ሰላም ሰላምን እንዴት እንደምንረዳት የሆነ የሆነ ኮንሴፕት መያዝ ያለብን ይመስለኛል ሰላም ማለት እኮ የአእምሮ ረፍትም ጭምር ነው አንዳንድ ጊዜ ብዙ ሰው በዚህ በዚህ ሰዓት አጠገቡ ጥይት ሲተኮስ ላይ ሰማይ ይችላል አጠገቡ ብዙ ሰዎች ሲሯሯጡ ሲረበሹ ላያይ ይችላል ግን የአእምሮ ረፍት የለውም ነገ ከነጎዴ አዲስ አበባ ምን እንደምትሆን አናቀ ምን እንደምትሆን ስለዚህ ይህን አይነት መረበሽ ይዘን ሰላም አለ ብለን ደፍረን ለመናገር እንችላለን ወይ ሰላም አለ ለማለት ጥምቀትን እና የመስቀል በዓልን ጠቅላይ ሚኒስትሩ በምሳሌነት ሲያነሱ ነበር እርግጥ ነው በመላ ኢትዮጵያ ጥምቀት በሰላም ተከብሮ አልፏል የሚበረታታ ነገር ነው መስቀልም እነዚያው ስለዚህ ይህንን በዓል አክብሮ ማለፉ ሰላም አለ ለማለት እንደ ምክንያት የሚቀረብ ነገር ከሆነ ባና ከብረው ኖሮ ሰላም የለም ማለት ነው ነው አደለ ተቃራኒው እንደዛ ነው አክብራችሁታል የሆናችሁት ነገር የለም ስለዚህ ከእናንተ በላይ ምስክር የለም ሰላም ለመሆኑ ታስታውሳላችሁ የገና በዓል የጌታ ልደት በዓል ዋዜማ አላፋት ዝማሪ የሚባል ዝግጅት ነበረ ያ ዝግጅት መጀመሪያ ሊደረግ ታስቦ የነበረው መስቀል አደባባይ ነበረ የሰላም ስጋት አለን ተብሎ ወደ ጃን ሜዳ ደግሞ ተዛወረ ጃን ሜዳን በተመሳሳይ የሰላም ስጋት አለብን ተብሎ ከቦሌ መዳን ያለም ነው ከዛ በኋላ የተደረገው በመላው ኢትዮጵያ ጥምቀትን ሲያከብሩ የሰላም ማሳያ ከሆነ በመላው ኢትዮጵያ መስቀል ሲከበር ያለ ችግር የሰላም ማሳያ ከሆነ አንድ ምሽት አንዷ ዜማ ምሽት የ4 ሰዓት ፕሮግራም በመስቀል አደባባይ ለማድረግስ ስጋት አለብን መባል የሰላም አለመኖር ማሳያ የሆነም ወይ እንደምትሉት ሰላም ቢሆን ኖሮ ለምን የሰላም ስጋት አለብን ብላችሁ የአደባባይ በአሉን ለምን ሰረዛችሁ የሚል ጥያቄ ማንሳት ያስፈልጋል ከዛኛው ክነ ከቤተ ክርስቲያን ከምትጠይቀው ጥያቄ አንጻር ብቻ ሳይሆን እኛም ከምንመልሰው ምላሽ አንጻር ጉዳዮቹን ማየት ያስፈልጋል ጥምቀት በዛ መጠን አከበራችሁ ሰላም ነው መስቀል በዛ መጠን አከበራችሁ ሰላም ነው በዛ መጠን ሳይሆን በከተማ ደረጃ በአዲስ አበባ መስቀል አደባባይ ብቻ እሷን ዙሪያ መጠበቅ ስጋት አለብን ብላችሁ አይደለም ወይ የአላፋት ዝማሪን ቡሌ መዳን ያለም እንዲደረግ ያደረጋችሁት ይሄ የሰላም ማጣት ምልክት ሊሆን አይችልም ወይ የሚል ጥያቄ ማንሳት ያስፈልጋል ስለዚህ ስለ ሰላም ስናውራ ሰላም መጀመሪያ ደረጃ የአእምሮ ረፍት መሆን አለበት እዛ አማራ ክልል ሰው እየሞተ እያሰብኩኝ አዲስ አበባ ምንም ስላልሆነ እኔ ሰላም ነኝ ማለት አልችልም ምክንያቱም እዛም ያለው ወገኔ ነው እዛ ሚሞተው በድሮን የሚያልቀው በተኩስ የሚያልቀው ወገኔ ነው የመንግስትም ወገን ይሁን የፋኑ ወገን ወገኔ ነው እዛ ተኩስ በተተኮሰ ቁጥር የሚደነግጡ ህፃናት የትምህርት መቋረጥ የገጠማቸው ህፃናት ኑሮ የከበዳቸው ህፃናት ብዙ አሉ የነሱ ሰላም ማጣት የኔ ሰላም ማጣት ነው አዲስ አበባ ለጊዜው ሰላምናትብይ ተዝናንችል ቀምት የምችልበት ሁኔታ አለም ስለዚህ ስለ ሰላም ያለን መረዳት መጀመሪያ ነገር ሊስተካከል ይገባዋል ከዛ ግን ራሳቸው ባመጡት ክራይቴሪያ አዲስ ምንድ ነው መላው ኢትዮጵያ ውስጥ በዓላት በሰላም ተከብረው ሰላለፉ ሰላም ነው ካልን በሰላም ተከብረው ማለፍ ያልቻሉባቸው ጉዳዮች ደግሞ ሰላም አይደለም ምንድን ነው አላፋት ዝማሪ ለዚህ መነሻ አድርገ መነጋገር እንችላለን ስለዚህ ስለ ሰላም ያወሩትም ነገር እንዶ ቢፈትሹት ኖሮ ጠቅላይ ሚኒስትሩ የሚል ጥቁምታ መስጠት ፈልጋለሁ ሌላ የተነሳ ጉዳይ አለ ተከታትለን ደግሞ እንመለስ ከዚህ ሰላም ጋር ተያይዞ ትግራይ ያለውን ኦርቶዶክስ ጉዳይ በሚመለከት መቼም ከኔ በላይ ትላልቅ አባቶች የዚያን ህዝብ ባህል ቋንቋ እምነት እሳቤ የሚገነዘቡ ሰዎች እኛ መካከል አሉ ቁጥራቸውም ትንሽ አይደለም እነዚህ ሰዎች ሰብሰብ ብለው ትግራይና አዲስ አበባ ላይ ያለውን የፖለቲካም የእምነትም ሌላም ችግር ካለ ለማቀራረብ ድልድይ ሆኖ ሊያገለግሉ ይችላል እኔ ከአባታችን በላይ ትግራይ ህጂ አባቶች ሊገስጽ አልችልም እሳቸው ይበልጥ ይገነዘባሉ ችግሩንም በደሉንም ሀዘኑንም ይገነዘባል ይቅርታውንም ከኔ በላይ እሳቸው ይገነዘባል በደልም ካለ በይቅርታ በሰላም እንዲታለፍ እሳቸውና አንድ እሳቸው ያሉ አባቶቻችን ቢሰሩ መልካም ይመስለኛል በእኛ በኩል ምን ደግፈው ካለ ዝግጁ ነን ግን ከናንተ በላይ ሰላም አምጪ ከናንተ በላይ እርቅ አምጪ ከናንተ በላይ በውስጣችሁ ያለውን ችግር አዋቂ ደግሞ የለም እኔ በመጣ እንኳን ችግርህ ምንድነው ችግርህ ምንድነው ብዬ ገና ለመማር ነው የምዘጋጀው እንጂ እናንተ በምታውቁት ልክ አላቀውም ኦርቶዶክስ አንድ ሺህ አመት ስትኖር ምንም በደል አልነበረም ምንም ግጭት አልነበረም ምንም ጸብ ነበርም ሊባል አይችልም ታሪኩ የሚያሳየው እንደዛ አይደለም ግን እርቃ አለ መሀል ላይ አንተምተው አንተምተው አለ ይቅርታ አለ እሱን በመድገም ማለፍ የሚቻል ይመስለኛል የትግራይም ኦሮሚያ አካባቢ የሚነሱ ጥያቄዎችም በዚያው አግባብ ብታዩ እኛ ከኋላ በምትፈልጉት ነገር ለሰላም እስከሆነ ለአንድነት እስከሆነ ለመደገፍ ዝግጁ ነን ዋናው ሚና ግን እናንተ በትወስዱ ከኛ የተሻለ የተሳካ ስራ ትሰራላችሁ ብለን እናስባለን ተደጋጋሚ ነው የጠቅላይ ሚኒስትሩ ጉዳይ የሚጠየቋቸውን ጥያቄዎች ወደ አባቶቹ ነው የሚያሸጋግሩት ስለ ትግራይም የተነሳው ነገር ላይ ከቅዱስ ፓትሪያሪኩን እያዩ ወደ እሳቸው እየጠቆሙ ከእርስዎ በላይ እኔ ይሄንን ልገሰጽ ላስታርቅ ይችላለሁ የሚል ጥያቄ ነው ያነሱት በነገራችን ላይ የኦሮሚያ ጉዳዩና የትግራይ ጉዳይ እንደው አካሄዱ አንድ አይነት ይመሳል እንጂ መነሻ ምክንያቱ በጣም የተለያየ ነው የትግራዩ ጉዳይ እንደውም ሞር ፖለቲክስ አለው ማለት ይቻላል ያኛው በቋንቋችን አልተገለገልንም እንደዚህ እንደዚህ የሚል ሽፋን አለው ውስጡ ፖለቲክ አለው ኦፍ ኮርስ በቋንቋችን አልተገለገልንም የሚሉ ሽፋኖች አሉት ይሄኛው ግን ችግሩ ምንድን ነው ጦርነቱ ነው ችግሩ ጦርነቱን ቤተ ክርስቲያን አልጀመረችውም ይሄ መታወቅ አለበት ቤተ ክርስቲያን አልጀመረችውም ቤተ ክርስቲያን ባርካ የሸኘችው ወታደር የላትም ቤተ ክርስቲያን በግለሰብ ደረጃ አባቶች የሄዱ የዘመቱ ሁሉ አሉ ጠቅላይ ሚኒስትሩም ዘምተዋል ፎርዛት ማተር የጦርነቱ ያመጣው ጉዳይ ነው ቤተ ክርስቲያኒቱ ጦርነቱን አላወገዘችም ከሚል ነው ያመከፈል የመጣው ስለዚህ ከምንም ከየትኛውም የቤተ ክርስቲያን ችግር በላይ ይሄኛው ችግር ላይ እንዲሁም የመንግስት ኢንቮልቭመንት ይፈለጋል ምክንያቱም ጦርነቱ ነው ያመጣው ቤተ ክርስቲያን ጥይት ባልተኮሰችበት ጦርነት ቤተ ክርስቲያን ጦርነት ባላስጀመረ ውጊያ ባላስጀመረችበት ጦርነት ነው እየተጎዳች ያለችው ሁለት ቦታ እየተከፈለችው የሰማ ነው ሁሉ ያ ከእኔ ይቅር ብላ ይቅርታ ጠየቀች ያኔ በወቅቱ ጦርነቱን ማውገዝ ነበረብኝ አላወገዝኩም ያንን አላደረግኩም ረጅም ጊዜም ቆይቻለሁ ስለዚህ ይቅርታ ብላ ይፋዊ ደብዳቤ አስገባች ቅዱስ ፓትሪያሪኩ መቀሌ ድረስ ሄደው አባቶችን ለማነጋገር ጥረት አደረጉ መቅደስ ዘግተው ሸኟቸው አሁን አባት ሄደው ገስጹ የሚሏቸው አሁን እንደገና ሲሄዱ መቅደስ ዘግተው ይመልሷቸው እንደገና ያዋርዷቸው ነው የሚሉት ጠቅላይ ሚኒስትሩ ምን ማለት ነው የመንግስት እጅ አለበትም ደግሞ ተብሎ የሚወራው ከምን ከምን አንጻር ነው ብሎ ማየት ያስፈልጋል ደጋ ያደረጋቸው አባቶች እንደግፋቸዋለን ያሏቸው እኮ እነ ጌታቸው ረዳ ናቸው ሰረቀ ብርሃን የሚባሉትን ሰውይ ምናምን ጨምሩ እንኳን ሾማችሁ እንኳን ተከፈላችሁ ጥሩን ያደረጋችሁት እኛም ምን ብለዋቸዋል እነ ጌታቸው ረዳ የመንግስት እጅ ማለት ያርለ እንደ ከዚህ ውጭ ምናል ይሄ አሁን ትግራይ ክልል ውስጥ ያለው ጊዜ አስተዳደር ደግሞ ተጠሪነቱ ለጠቅላይ ሚኒስትሩ እንደሆነ እናቃለን አባኮ አቶ ጌታቸው ይሄ ነገር እኮ የሃይማኖት ጉዳይ ነው እጆና ያስገቡ ብሎ መምከር መውቀስ የለቦትም ወይ ክቡር ጠቅላይ ሚኒስትሩ ስለዚህ ከምንም በላይ መንግስት በዚህኛው ጉዳይ በትግራዩ ጉዳይ ጦርነቱ ያመጣው ጉዳይ መሆኑን ተረድቶ የመፍትሄ ሀሳብ ማፈላለግ እንደም ይጠበቅበት ነበር አንድ ህጋዊ ከሆኑ ጉዳዮች ደግሞ ማየት ይገባል ቅድም እንዳልነው ቤተ ክርስቲያኒቱ ህጋዊ ሰውነት ያላት ናት መቀሌም ይሁን አዳማ አክሱም ይሁን ወለጋ ያለው የቤተ ክርስቲያኒቱ ንብረት የቤተ ክርስቲያኒቱ ነው መቀሌ ስለሆነ የሌላ አዲስ አበባ ስለሆነ የሌላ አይሆንም እዛም ያለው የቤተ ክርስቲያኒቱ ንብረት ነው እንደ ህጋዊ ሰውነት እንዳላት አካል መቀሌም ያለውን ቤቷን ሊጠብቅላት የሚገባ መንግስት ነው ምክንያቱም ቅድም እንዳልነው መንግሥት አቅም ያለው ያንን እያደረገ አይደለም እኔ ያላቃቸውም እነዚህ ሰዎች ከስርዓቴ ውጪ ናቸው ብላ ስታወግዝ አይሄ መሆን የለበትም ወደ ስርዓት ተመለሱ ብለው እንዳስማሙ ከስርዓቱ ያፈነገጡትን ደግሞ መንበረ ጴጥሮስ ምናምን ብለው የመሰረቱትን እንዳሰሩ በቅርቡ መንበረ ሰላማ ብለው የመሰረቱ አሉ መቀሌ መንበረ ጴጥሮስ ያሉት ከታሰሩ መንበረ ሰላማ ያሉት ለምን አይታሰሩም አሁን ይሄ አባቶች ማሰር መፍታት አይችሉም የነሱ ማሰር መፍታት ሰማያዊ ስልጣን ነው ቢያስሩ ሰማያዊ ነው ቢፈቱ ሰማያዊ ነው እግዚአብሔር ይፍታህ ነው የሚሉ እንጂ ወህኒ አያስገቡም መንበረ ጴጥሮስን መሰረታልን ባሉ ማግስት የሆኑ አምስት አባቶች ኦሮሚያ አካባቢ ያሉትን አሰራችሁ ምን በረ ሰላማ መሰረታለን መስረተናል ያሉትን ለምንድ ነው ማታስሩት እዛ አካባቢ የሚበላሽ ፖለቲካ አለ ይሆን እሱን በማድረግ እናቶ ጌታቸው ረዳ ጎሽ ደጋ ረጋችሁ ብለው እኮ የሚያሞጋግሷቸው ናቸው እንኳን ተከፈላችሁ ምናምን እያሉ ችግሩ የሃይማኖት ቢሆን ኖሮ ይቀርታ ሲጠያየቁ ይፈታ ነበረ ችግሩ ሌላ ነው ጦርነት ያመጣው ችግር ነው ባለፈው ከዚህ በፊት በነበረው ፕሮግራማችን እንዳለው ከኤርትራ ጋር ስለመጓሀድ ነው የሚያስቡት እነዛ ድንበር ተሻግረው ድንበር እኮ አሁን እዚህ ያለው አገሪቱ ውስጥ ያሉ የአስተዳደር ወሰን ነው ክልል ነው ከትግራይ ክልል አማራው ኦሮሚያ ምናምን ነው ኢትዮጵያ ሌላ ሀገር ኤርትራ ሌላ ሀገር ሆነው ይህንን ድንበር ተሻግረው አንድ ብለው የመዋሀብ ጥያቄ የሚያነሱ ሰዎች አገር ውስጥ ላለው ጥያቄ ግን በጎ ምላሽ የላቸውም ይህንን ያመጣው መጥፎ ሁኔታ ያመጣው ጦርነቱ ነው በጦርነቱ ጊዜ ቅርታ ምንድን ነው ቤተ ክርስቲያኒቱ ተገቢውን እርምጃ አልወሰደችም በሚል ባል ባል ባሏለችበት ውላ አሱ ለዋት እኮ ነው ምንም ባሏለችበት ምንም ያስጀመረችው ውጊያ የሚነሱ ጥያቄዎች አሉ ቶ እንደ አንድ ሁለት አባቶች የተናገሯቸውን ነገሮች እየመዘዙ ያወራሉ እነዛ አባቶች ተናገሩ ማለት የቤተ ክርስቲያን አቋም ነው ማለት አይደለም ይሄ ሊታሰብበት ይገባል ቤተ ክርስቲያኒቱ ስለ ሰላም ስትጮህ ነው የቤተ ክርስቲያኒቱ አቋም በሲኖዶሱ ደረጃዊ አቋም መግለጫ የምታወጣባቸውን ብሎ ማሰብ ያስፈልጋል እንደዛም አካልን ትግራይ ውስጥ ሆነው እኮ መስቀል እያሳለሙ የትግራይ ታጣቂዎችን ይላኩ ብዙ አባቶች አሉ እሱ ስለምን ለምን አይታይም እንደዛ ከሆነ የሆነ ሆኖ ጥያቄዎቹን በሙሉ ባየነው ልክ ከሳቸው ይልቅ ወደ አባቶች መላክ ማሸጋገር ነበር እዚህ ላይ ነበር የተጠመዱት ጠቅላይ ሚኒስትሩ ስለዚህ ውጤታማ ስብሰባ ነበረ ብዬ ለመናገር ይቸግረኛል እውነት ለመናገር በዚህ ልክ ውጤታማ ነበር ብሎ ለመናገር ይቸግረኛል ጠቅላይ ሚኒስትሩና አባቶች መካከል ካለው ነገር ውጭ እንደው ለማጠቃለል በእነሱም በሁለቱ አካላት መካከል ካለው ነገር ውጭ አባቶች መካከል ያለው ነገርን በጣም ያስፈራል ጋይስ አይታችሁ እንደሆነ ብፁ አቡነ ኤውስጣቴዎስ ይመስለኛል ስማቸውን ካልተሳሳትኩ የአቡነ ሉቃስ ዶክተር አብይን ገደሉ አይነት መግለጫ ውጭ ሆነው የሰጡት አባት እንዳሉ እናስታውሳለን በሳቸውን በተመለከተ ቤተክርስቲያን መግለጫ አልሰጠችም ለምንድን ነው ማትሰጠው ብሎ ብፁ አቡነ አብርሃምን ሲቆጡ አይነት ደግሞ እያየን ነበረ እውነት ለመናገር የጥምቀት ጉዳዮች ላይ መግለጫ ሲሰጡ ብፁ አቡነ አብርሃም ተናግሯል ያሳዘነ ነው ሁላችንንም ግን እሳቸው ከምን አንጻር እንዳሉት ጠርተን እዚህ ገምግመን ብቻችንን ሳይሆን በመላተ ጉባኤ ደረጃ በሲኖዶስ ደረጃ ገምግመን እርምጃ የምንወስድበት መንገድ ሊኖር ይችላል የውስጥ አሰራር አለን ያንን ነው የምናደርገው ነገርየው ግን የቤተ አቋም አይደለም የግላቸው ነው ሁላችንንም አስደንግጦናል አሳዝኖናል ብለው ያኔም ተናግረዋል የትላንትናው ጥያቄም ላይ ተናግረዋል የማይመለከተን ነው እኛን ብዙ አባቶች ያንን ሲሉ ነበረ ከጳጳሳቱ ውጭ ውሎ ያሉ ይህንን ድናያርገው ብፁቡነ ኤውስጣቴዎስ እንዴት መግለጫ አይሰጥም እንዴት ዝም ይባላል ብለው ቁጣ ሁሉ ሲቆጡ ነበረ ይሄ ነገር በጣም ያስፈራል ከቀድሞ ይልቅ ያሁኑ ያስፈራል በዚህ ደረጃ በአባቶች መካከል እንዲህ በአደባባይ መነቃቀፍ ሲታይ በጣም ያስፈራል የቤተ ክርስቲያን መሆን የሚተርፈው ለሀገርም ነው ደግሞ ባለፈውም እንዳየ ነው ለሀገርም ይዞ የሚመጣው ጦስ ጣጣ በጣም ብዙ ነውና ያስፈራል ለማለት ነው ከሞላ ጎደል ስብሰባው በዚህ መልኩ እኔ ውጤታማ ነበረ ብዬ ለማሰብ ይቸግረኛል የተጠየቁት ጥያቄዎች ና የተመለሱት መልሶች ኪሏቸው እኩል አልሆናለኝ ኪሏቸው በተለይ ብፁሁ አቡነ አብርሃም የጠየቋቸው ጥያቄዎች እና ጠቅላይ ሚኒስትሩ የመለሷቸው መልሶች አልጣጣማሉኝ ከዚህ አንጻር ውጤታማ ስብሰባ ነበር ብዬ ለማለት እቸገራለሁ ወደፊት ሌላ ስብሰባ ደግሞ በተቀመጠው ማቅጣጫ መሰረት ከሰላም ሚኒስቴር ጋር ተባብሮ የሚፈቱ ጉዳዮች ካሉ እንግዲህ አብረን የምናየው ነው የሚሆነው የዛሬ ጉዳዮቻችን ግን እዚህ ላይ እናበቃለን ፕሮግራሙን እንግዲህ ያዘጋጅች ያቀረብኩላችሁ አማደገፋ ነኝ ሀሳብ አስተያየቶች ካሏችሁ በየትኛውም አማራጭ በ ሳጥን ምንድን ነው ድምፅ ነው ሀሳብ መስጫ ሳጥን በሱ በኩልም እና በስልክ ቁጥራችንም በኩል በመደወልም ቢሆን ሀሳቦቻችሁ ልታጋሩን ትችላላችሁ እንደ ሁልጊዜው ደስ እያለን ሀሳቦቻችሁን እንቀበላለን ደጋግመን እንደምንለው ሀሳቦቻችሁን በጨዋ ቋንቋ ብታሻግሩልን እኛም ደግሞ በጨዋ መንገድ እንመልሰላችኋለን ለፕሮግራሞቻችን ግብአት ይሆናሉ ያንን ማድረጋችሁን እንዳትዘነጉ አደራ ለማለት እንወዳለን የዛሬው ፕሮግራማችንን እዚህ ላይ አብቅተናል አብራችሁን ቆይታችሁ ተከታተላችሁን እጅግ አድርገን እናመሰግናለን ገፋ ነበርኩኝ ጤና ይስጥልን